የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ሁሉ አማን ነው? እንግዲህ ዛሬም ኢንትሮዳክሽን ኦፍ ማኔጅመንት እንደቀጠለ ነው። ለዚህ ቻናል አዲስ የሆናችሁ ላይክ፣ ሼር እንዲሁም በተለይ አዲስ የሆናችሁ ሰብስክራይብ በማድረግ ከዚህ በኋላ መለቃቸውን ቪዲዮዎች እንዲደርሷችሁ የደውሏን ምልክቷን ኦን ላይ አድርጉ። እንግዲህ ዛሬ የምናየው ዩኒቨርሳሊቲ ኦፍ ማኔጅመንት ነው። ዩኒቨርሳሊቲ ነው ስንል ምን ማለታችን ነው የሚለውን እናያለን። ኦኬ ቀጥታ ወደ ዛሬው ክላስ እንግባ። Okay, universality of management. Many professionals in the field of management agree that management is universal. ብዙ ፕሮፌሽናል ሰዎች ማኔጅመንትን ምን ብለው ይስማሙበታል? አግሪ ያደርጉበታል። ማኔጅመንት ዩኒቨርሳል ነው ብለው አግሪ ያደርጋሉ። Thus, proponents argue universality of management by starting the functions of managers are really the same if the organization are private or public, profit make or non-profit, manufacturing or service giving, small or industrial grants. ምንድነው እንግዲህ እነዚህ ዩኒቨርሳሊቲ ነው ያሉበት በዋነኝነት ምክንያቱ ማኔጅመንት ዩኒቨርሳል ነው ስንል ከምን ይጀምራል? ፋንክሽንስ ኦፍ ማኔጅመንት ያየናቸው ናቸው። ፋንክሽንስ ኦፍ ማኔጅመንት የትኛውም ኦርጋናይዜሽን ላይ ዘሴም ነው ማናጀሮች የሚተገብሩት። ያንን በማድረጋቸው ብቻ ማኔጅመንት ዩኒቨርሳል ያስብለዋል። by starting the functions of manager are really the same. The functions of managers really the same if organization ምን ቢሆን ፕራይቬት ቢሆን የግል ቢሆን የመንግስት ቢሆን የማኔጅመንት ፋንክሽን the same ነው። ማኔጅመንት ፋንክሽን ብለን ያየናቸው አምስቶቹ ፕላኒንግ፣ ኦርጋናይዚንግ፣ ሊዲንግ፣ ኮንትሮሊንግ ያልነ ያየናቸው ስታፊንግ ኤንድ ኮንትሮሊንግ ብለን ያየናቸው አምስቶቹ ፕራይቬትም ቢሆን ፐብሊክም ቢሆን ፋንክሽንስ ኦፍ ማናጀር እነዚህን አምስት ፋንክሽኖችን ከመተግበር ወደ ኋላ አይደለም። ኦርጋናይዜሽኑ ምን ቢሆን ፕሮፊት ሜኪንግ ኦር ነን ፕሮፊት ቢሆን ምንም አያግደውም። ማኒፋክቸሪንግ ኦር ሰርቪስ ጊቪንግ አምራች ወይም ሰርቪስ የሚሰጥ ቢሆን ማኔጅመንት የሚተገብረው በምንድነው? አምስቶችን ፋንክሽኖችን ይተገብራቸዋል። ስሞል ፊርም ኦር ኢንዱስትሪያል ትናንሽ ተቋማት ወይም ትልልቅ ኢንዱስትሪያል ቢሆኑም ማኔጅመንትን ምን ይሉታል? እና እነዚህን እያንዳንዱን የማኔጅመንት ፋንክሽን ካልተተገበሩ ዩኒቨርሳሊቲ ልንለው አንችልም። ስለዚህ እያንዳንዱ የትኛውም ኦርጋናይዜሽን ላይ የትኛውም አይነት ኦርጋናይዜሽን ላይ the functions of management ስለሚተገበር ዩኒቨርሳሊቲ ያስብለዋል። The basic principles and concepts of management are universally applicable to all types of organization. እያንዳንዱ ዋና መሰረታዊ የሚባሉ መርሆች ወይም ፕሪንሲፕሎች መሰረታዊ ፕሪንሲፕሎች ኮንሴፕቶች የማኔጅመንት ዩኒቨርሳል አፕሊኬብል ናቸው የትኛውም all types of organization። ስለዚህ ማኔጅመንትን ዩኒቨርሳሊ ነው የሚያስብለው ምንድነው? the functions of management የትኛውም ኦርጋናይዜሽን ላይ መተግበሩ ዩኒቨርሳሊ ያደርገዋል ማለት ነው። እንግዲህ እነዚህ በምስል ለማየት እንሞክረው። ማኔጅመንትስ ኒድስ ነው እንግዲህ የማኔጅመንት ጥቅም አስፈላጊነት ልናይ ነው። ዩኒቨርሳል ኒድስ ኦፍ ማኔጅመንት እንግዲህ ዩኒቨርሳል ኒድስ ኦፍ ማኔጅመንት እሱን እንየው። እንግዲህ የመጀመሪያው ነገር ኦል ሳይዝ ኦፍ ኦርጋናይዜሽን ሲነሳ
የኦርጋናይዜሽኖች ሳይዝ ሲነሳ ምን ይነሳል? ስሞል ኦርጋናይዜሽን፣ ላርጅ ኦርጋናይዜሽን ይነሳልና ይሄ ማኔጅመንት ያስፈልገዋል። ትንሽ ስለሆነ ኦርጋናይዜሽን ማኔጅመንት አያስፈልገውም ማለት አይደለም። ትልቅ ስለሆነም ማኔጅመንት አያስፈልገውም ማለት አይደለም። ስለዚህ ስሞልም ሆነ ላርጅም ሆነ ብቻ ሳይዝ ኦፍ ኦርጋናይዜሽን ይሁን። ስለዚህ ሳይዝ ኦፍ ኦርጋናይዜሽን ስሞል አይዘር ስሞል ኦር ላርጅ we have ማኔጅመንት ያስፈልገናል። ሌላኛው ነገር all types of organization ማኔጅመንት ያስፈልገዋል። either profit or non profit ትርፍን ለማትረፍ የመጣ ኦርጋናይዜሽንም ይሁን ነን ፕሮፊት ኦርጋናይዜሽንም ላይክ ኤንጂኦስ ይሁን እነዚህን ምን ያስፈልጋቸዋል? ማኔጅመንት ያስፈልጋቸዋል። ሌላኛው ነገር all organization level በተን ቱ ቶፕ እንግዲህ የትኛውም ኦርጋናይዜሽን ከታች ወደ ላይ መዋቅር ወይም ስትራክቸር ይኖረዋልና እንደነዛ ምን ያስፈልጋል? ማኔጅመንት ያስፈልጋል። ለሁሉም ኦርጋናይዜሽናል ሌቭል ታች ቦቶም ላይ ያለው ኦር ፈርስት ላይን ላይ ያለው ወይም መጀመሪያ ላይ ያለው ከዛ ሚድሉ ላይ ያለው እዛ ቶፑ ላይ ያለው እነዚህ ማኔጅመንት ያስፈልጋቸዋል። ስለዚህ ማኔጅመንት is needed in all organizations of levels ሌላኛው ደግሞ all organizational areas manufacturing, marketing, human resource, accounting, information system ለነዚህ ሁሉ ማኔጅመንት is needed ማኔጅመንት ያስፈልጋቸዋል። የትኛውም ኤሪያ ላይ ይሁን ሁሉም ኦርጋናይዜሽናል ኤሪያ ምርት ለማምረት የተዘጋጀ ማርኬቲንግ ላይ የተዘጋጀ ሂውማን ሪሶርስ ላይ የሚሰራ ኦርጋናይዜሽንም ይሁን አካውንቲንግ ኢንፎርሜሽን ሲስተም ላይ አሁንም ማኔጅመንት ያስፈልገዋል ኒድድ ነው ማለት ነው። እንግዲህ ተመልካቾቼ ካራክተር ኦፍ ዩኒቨርሳል ማኔጅመንት ለማየት አሁን እንሞክራለን። the following are some of the points which characterized the universality of management universality of management ስንል የራሱ የሆነ ምን አለው? ካራክተር አለው፣ ፊውቸር አለው። ስለዚህ እነዚህ የምታያቸው 5 ፖይንቶች the characteristics of universality of management universality of managementን የሚያስሉ ካራክተሮች ናቸው። አንድ ባንድ እንያቸው። የመጀመሪያው all managers operate in organization with specific objective ሁሉ ማናጀሩ ኦፕሬት የሚያደርገው በኦርጋናይዜሽን ውስጥ የሚያከናውነው ተግባር ሁሉ አላማውን ለማሳካት ስፔሲፊክ ኦብጀክቲቭን አቺቭ ለማድረግ ነው። one of the characteristics of universality of management የትኛውም ኦርጋናይዜሽን ላይ ብትሄዱ ሁሉ ማናጀር ጎሉን አቺቭ ለማድረግ ስፔሲፊክ ኦብጀክቲቭን አቺቭ ለማድረግ ነው የሚሰራው። ይሄ የዩኒቨርሳሊቲ ካራክተር አንደኛው ነው። ሁለተኛው ደግሞ all managers must plan, organize, lead, control in order to achieve those organizational objectives ሁሉ ማናጀሮች እንግዲህ የግድ ያቅዳሉ፣ ኦርጋናይዝ ያደርጋሉ፣ ሊድ ወይም ዳይሬክት ያደርጋሉ፣ ይመራሉ፣ ኮንትሮል ያደርጋሉ። ኢን ኦርደር ነው፣ በኦርደር ምን ለማድረግ ነው እንደዚህ የሚያደርጉት ካለ to achieve the organizational objective የኦርጋናይዜሽኑን አላማ አቺቭ ለማድረግ ይሄን ነገር የግዴታ ያከናውናሉ። ፕላን፣ ኦርጋናይዝ፣ ሊድ ኦር ዳይሬክቲንግ ኤንድ ኮንትሮሊንግ ይሄም the second characteristic of universality of management. the third ስንገባ the functions of planning, organizing, leading and controlling are similar. the functions of እያንዳንዱ የዚህ ፋንክሽን የፕላኒንግ ፋንክሽን፣ የኦርጋናይዚንግ ፋንክሽን፣ የሊዲንግ ፋንክሽን እንዲሁም የኮንትሮሊንግ ፋንክሽን ምንድነው? ሲሚላር ነው። በምን ውስጥ? በሁሉም ኦርጋናይዜሽን ውስጥ in all organized regardless of the types of ownership ግን እንደ types of ባለቤትነቱ እንደ እንትኑ ሊለያይ ይችላል።
እንጂ functions of planning, organizing, leading እና controlling ተመሳሳይ ነው። ሁሉም ኦርጋናይዜሽን ነው ተመሳሳይ፣ የትኛውም ኦርጋናይዜሽን ላይ ተመሳሳይ ነው። ይሄም ዩኒቨርሳሊቲ ያደረገው ምክንያት ነው ማለት ነው። አራተኛው ደግሞ the vital force of management is needed to integrate scarce resource in optimum productive relationship። እንግዲህ በጣም ትልቁ ደግሞ ማኔጅመንት ትንሽ ውስን የሆነ ሪሶርስ ወይም ስኬርስ የሆነ ሪሶርስ ነበረን፣ ግን ያችን ኢንተግሬት አድርገን ባለችን ሪሶርስ ባለችን ነገር ተጠቅመን ማኔጅ አድርገን በጣም ውጤታማ መሆን ትልቁ ቫይታል ፎርስ የማኔጅመንት ቫይታል ፎርስ ምንለው ነገር ነው። ኢንተግሬት ስኬርስ ሪሶርስ ኢን ኦፕቲመም፣ በስኬርስ ሪሶርስ በተወሰነ ሪሶርስ ውስጥ ፕሮዳክቲቪቲያችንን መጨመር መቻል ወይም ውጤታማ መሆን መቻል የማኔጅመንት ትልቁ ቫይታል ሚና ነው። በቃ ይሄ ነገር ደግሞ the fourth characteristic of management universality of management, right? የመጨረሻው ደግሞ management in all organization helps to achieve organizational goals። የትኛውም ኦርጋናይዜሽን ማኔጅመንት በሁሉም ኦርጋናይዜሽን ምንድነው መጨረሻ ላይ ሄልፕ የሚያደርገው የሚረዳው የኦርጋናይዜሽኑ ኦብጀክቲቭ አላማ ማሳካት ነው። ይሄ ደግሞ ዩኒቨርሳሊቲ ነው እንድል ያደርገናል። ይሄ ባህሪው ነው። right? in some management theory, management principle have universal application in all kinds of organized and purposeful activity and at levels of management። ምንድነው ማኔጅመንት? የማኔጅመንት ቲዮሪ፣ የማኔጅመንት ፕሪንሲፕል፣ የማኔጅመንት መርህ ዩኒቨርሳል ነው። የትኛውም in all kinds of organized purposeful activity and የትኛውም ሌቭል ላይ ማኔጅመንት ዩኒቨርሳል፣ የማኔጅመንት ፋንክሽን፣ የማኔጅመንት ፕሪንሲፕል፣ የማኔጅመንት ቲዮሪ። ስለዚህ ዛሬ ያየነው ማኔጅመንት ዩኒቨርሳል ነው። ማኔጅመንት ዩኒቨርሳል ነው። የተለያዩ ፕሮፌሽናሎች ማኔጅመንት አግሪ ያደርጋሉ፣ ይስማማሉ ዩኒቨርሳል እንደሆነ። እንግዲህ እያንዳንዱን ነገር ለማየት ሞክረናል። ዛሬ ስለ ማኔጅመንት ዩኒቨርሳል መሆኑን ተመልካቾቼ ዛሬ ስለ ማኔጅመንት ዩኒቨርሳል ነው የምናየው ብያችሁ ነበር። አርቋል። ቀጣይ ክፍል የምንገናኘው ማኔጅመንትስ ዲለማንስ የሚባል አንድ ርዕስ አለ። ወይም ማኔጅመንት ሳይንስ ነው፣ ማኔጅመንት አርት ነው፣ ማኔጅመንት ፕሮፌሽን ነው የሚለውን ነገር የምናይበት ነው። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። እናም እንዲሁም ፒዲኤፎችን ማግኘት የምትፈልጉ ከሆነ ዲስክሪፕሽን ላይ ቴሌግራም ቻናላችንን ሊንኩን እናስቀምጣለን። እየገባችሁ ጆይን ማድረግ ትችላላችሁ። እንዲሁም የዚህ ቻናል ቤተሰቦች ላይክ እንዳይዘነጋችሁ። የሚቀጥለው ክላስ እስክንገናኝ መልካም ጊዜ ይሁንላችሁ። አመሰግናለሁ።